እሱን ትኑን ማዳመጡ ማየቱም ትንሽ ያማል ግን ምንድነው በሀገራችን ብዙ ተረት አለ ጅራፍ ራሱ ገርፎ ራሱ ይጮህ ጮሆቴን ቀሞኝ የወጋ ቤረሳ የተወጋ ረሳ የሚባል ብዙ አይነት አለ እኔ ግን አንዱም ይህንን አይገልጸውም አሁን እየደረሰብን ያለውን በደል ምክንያቱም አይታችሁ ከሆነ በተለይ ታሊባን መስላ የተቀመጠችው የፓርላማ ባር ስትጠይቅ ጠቅላይ ሚኒስቴሩን ፊት ብትመለከቱ ነገሩ ዝም ብሎ የተጠየቀ የተፈጠነ ነገር አይደለም በደንብ የተዘጋጁበት ነገር እንደሆነ ማወቅ ያስፈልጋል ሌላው ከወያኔ አሰራር ጀምሮ አሁንም አሁን ያለው ጠቅላይ ሚኒስትር የሚከተለው አሰራር ፓርላማውን አድረስ ሲያደርግ ጥያቄዎቹ ተመርጠው በቅድሚያ አፕሮቭድ ሆነው ነው እንደዚሁ አይደለም እና ይሄ ጥያቄ እንደሚጠየቅ ያቃል ጥያቄ ሲጠየቅ ፊቱ ላይ የምታነቡት ብዙ ነገር አለ እና ይሄ የፓርላማ ሰው እንዲጠየቀ አንድ የኦሮሞ አማራ ውስጥ ያለ ኦሮሞ ሰው ይሄን አይነት ጥያቄ ተብሎ የሚታይ ነገር አይደለም ይሄ ካሁን በፊትም እንዳወራ ነው የኦሮሙማ አጀንዳ ማራመጃ ነው በዚህን መልክ ነው ማየት ያለብን እና በዚህ በፓርላማ ደረጃ ያልተደረገ ነገር ተደረገ ተብሎ የተደረገውን ነገር ክዶ በዚህ በእንግሊዝኛው ፎርስ ኢኩቫለንስ የሚባል ነገር ፈጥሮ አማራውም እንዲህ አርጓል ኦሮሞም እንዲህ አርጓል ይቺ ታይታችሁ ከሆነ በጣም የተለመደች የሰውየው ስልት ነች እና በተደጋጋሚ አማራ ታርጌትድ ሆኖ የኦርቶዶክስ ሃይማኖት ለጥቃት ስትዳረግ አንድ ጊዜ መግለጫ አያወጣም በአጋጣሚ ግን ምናልባት አማራዎቹን ለማዳን ሲሉ የተገደሉ ኦሮሞዎች ካሉ ወይም ክርስቲያኑን ለማዳን ሲሉ የተደበደቡ እስላሞች ካሉ እሷን ነው የሚጠቀሙት እና የሚያጫዋጫኋት እና የሚያጋንኗት እንደዚህ አይነት ስትራቴጂ ነው ያለው ይሄ እና እኔ በጣም ልብ የሚነካ ነገር ነው ግን ሁልጊዜ ሁላችንም አሁን ይህንን ችግሩን በዚህ መልክ ማብራራቱን እና መግለጹ ላይ ሁላችንም ኤክስፐርት ነ የዚህን ሰውዬ እና የዚህ የኦሮሞ ብልጽግናን ሆን የብልጽግናን ፖሊሲ በተመለከተ አንድ ሺህ አመትም አናላይዝ ልናደርገው እንችላለን ምንም ለውጥ አያመጣም ዋናው ግን ምን ማድረግ አለብን ነው እዚያ ላይ ነው ሁላችንም ስራ መስራት ያለብን ችግሩን ብቻ እያብራራን በተደጋጋሚ እያየ ምንም መፍትሄ እንደማይመጣ እያየን ህዝባችንን ማስጨርስ ይሄ ትልቅ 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 ሀጢአት ነው ይሄ ሰውዬ ከማንም ሰው የበለጠ መረጃ ነው ከማንም ሰው ግን ለምሳሌ የአማራ ተወካይንን የምትሉት እንዲህ ትላላችሁ የኦሮሞ ተወካይንን የምትሉት እንዲህ ትላላችሁ ልክ ኢንፎርም መረጃውን ከነሱ እንዳገኘው አይነት አድርጎ እንደዚህ አይነት ከዚህ የበለጠ እና ስድብ የለም እና እኔ እኔ ከዚህ በላይ ምን ማለት እንደሚችል አላቅም ነገሩ ትንሽ ሁላችንንም ያሳዘነ ኢሞሽናል ያደረገ ነገር ነው ግን ወደ መፍትሄው ምን መደረግ አለበት ወደሚለው ስንሄድ አንዳንድ ነገር ለመጠቆ ሞክራሉ በዚህ በበቃ ይሻለኛል ታንኪ